ይህ የኢትዮጵያ ቴሌቪዥን ነው። ለተ አርብ ሰኔ 14 2016 ዓ.ም ምረት ጤና ይስጥልኝ እንደምን አላችሁ ተመልካቾች። ከኢትዮጵያ ቴሌቪዥን የዕለቱ የኢቲቪ 4 ማዕዘን ዜናዎችን ይዘን ቀርበናል። አበይት ርዕሶቹን እናስቀድም። በአማራ ክልል በዘንድሮ የበጀት ዓመት 1.4 ቢሊዮን ችግኞች ለተከላ መዘጋጀታቸው ተገለጸ። የአንድነትና የመቻቻል ሴቶችን በመጠቀም ዘላቂ ሰላምን ማረጋገጥ ይገባል ሲሉ የታሪክ ባለሙያዎች ተናገሩ። በክረምቱ የጎርፍ አደጋ በአዲስ አበባ እንዳያጋጥም የቅድመ ጥንቃቄ ተግባራትን እያከናወነ መሆኑን የአዲስ አበባ ከተማ መንገዶች ባለስልጣን አስታወቀ። ከውጭ የአፍሪካን የክትባት ምርት ከ2 በመቶ ወደ 60 በመቶ ለማድረስ እንደሚሰራ ተገለጸ። ተመልካቾቻችን ከኢቲቪ 4 ማዕዘን ዜናዎች ጋር አልጋነሽ ተካ አብሬያችሁ ቆይቻለሁ። አብራችሁን ቆዩ። በአማራ ክልል በዘንድሮ የበጀት ዓመት 1.4 ቢሊዮን ችግኞች ለተከላ መዘጋጀታቸውን በምክትል ርዕሰ መስተዳደር ማዕረግ የገጠር ዘርፍ አስተባባሪና የግብርና ቢሮ ኃላፊ ዶክተር ድረስ ሳህሉ ገለጹ። በምዕራብ ጎጃም ዞን ጃቢ ጠህናን ወረዳ በአረንጓዴ አሻራ ችግኝ ተከላ መርሃ ግብር የተሰሩ የቅድመ ዝግጅት ስራዎች የመስክ ምልከታ ተካሂዶባቸዋል። ይሁን አዋጋቸው ዝርዝር አለው። የምዕራብ ጎጃም ዞን ጃቢ ጠህናን ወረዳ አርሶ አደሮች ከሰብል ማስራቸው ጉን ለጉን ቡናና ፍራፍሬዎችን እያለሙ መሆኑን ይናገራሉ። ከቡና ልማት ብቻ በአመት እስከ 20 ኩንታል ምርት እንደሚያገኙም ያነሳሉ። በዚህ አመትም ተጠቃሚነታቸውን የበለጠ ለማሳደግ የቡና ችግኞችን ከችግኝ ጣቢያ እየወሰዱ ነው። አሁን በፊት ቡና በየአመቱ ከዚህ ቦታ ወስዳለሁ እና ተጠቀምበታለሁ። ብዙ ቡና ነው ያለኝ። አቮካዶም እንዲወሰዱኝ አልፌ በጓሮች አካባቢ ተከያለሁ። ዘንድሮም አሁን እንግዲህ አንድ ሽግር ቡና ለወሰድ ነው የመጣሁት እና በቡናው በዚህ በችግኝ ጣቢያ በተደጋጋሚ ተጠቅሜበታለሁ። ቢያንስ በአመት እስከ 20 ኩንታል ልቅማለሁ ቡና ብቻ። ፍራፍሬውን በኩንታል እንትን አንለውም፣ ዝም ብሎ እየወሰዱ ነው የሚሸጡት እና ጥቅሙን አይቼ ነው ዛሬም አሁን የክፍት ክፍት የሆነውን ቦታ ላለማ የመጣው። አቮካዶም አለኝ፣ ማንጎም አለኝ። ዛሬ እዚህ ቦታ ላይ የተገኘሁትኝ የቡና ችግኝ ለመውሰድ መጥቼ ነው። ቡና ችግኝ የጀመሩትኝ ተሁለት ዓመት ወደዚህ ነው። ሁለት ዓመትም ወስጃለሁኝ። አምናም እንዲሁ መጥቼ ወስጃለሁኝ። ዘንድሮ ሶስተኛ ዓመቴ ነው እየወሰዱ ያለ ሰው። የቡናው ጥቅሙ ይቅርና ልምላሜው ስገባ ልምላሜውና ያለው ውበት ስለሚማርከኝ በየዓመቱ እየወሰዱ ነው ያለው አሁን። የምዕራብ ጎጃም ዞን ዋና አስተዳዳሪ አቶ እድሜ አለማንተነህ በዞኑ በዚህ ዓመት የቡናና ፍራፍሬ ችግኞችን ጨምሮም ከ60 ሚሊዮን በላይ ችግኞች የተዘጋጁ ሲሆን የተከላ ቦታዎችም ተለይተዋል ብለዋል። የዚህ ንቅናቄ ለየት የሚለው ምንድን ነው? ኢኮኖሚያዊ ጠቀሜታ ያላቸው አትክልቶቹን የፍራፍሬ ልማትን እንግዲህ አጠቃላይ ወደ 1.2 ሚሊዮን የሚሆን ችግኝ ነው በፍራፍሬና በደን እየተዘጋጀ ያለው እና ህብረተሰቡ አሁን ባለው ሁኔታ ላይ ካገኘው ጥቅም አኳያ ኢኮኖሚያዊ ጠቀሜታውን እየተረዳ ራሱ እየፈለገና በአደረጃጀት ስራውን እየሰራ ያለበት ሁኔታ ነው ያለው እና በቂ ዝግጅት አድርገን ያው ዛሬም እንዳያችሁት ብዙ ያው ችግኝ የማመላለስ ጉድጓድ የማዘጋጀት አንዳንድ ቦታ ላይ ደግሞ ወደ ተከላ የተገባበት ነገር አለና ዝግጅታችን ይህን ይመስላል ማለት ነው። በአማራ ክልል በምክትል ርዕሰ መስተዳድር ማዕረግ የገጠር ዘርፍ አስተባባሪና የግብርና ቢሮ ኃላፊ ዶክተር ድረስ ሳህሉም
በክልሉ የዘንድሮው የአረንጓዴ አሻራ መርሃ ግብር እንዲሳካ አስፈላጊው ቅድመ ዝግጅት መደረጉን በመልከታቸው ማስተዋላቸውን ተናግረዋል። የቡና ችግኝ ዝግጅትን እያየን ነበር። አሁን ያለ ነው አርሶ አደሩም ከችግኝ ጣቢያ እየገዛ እየወሰደ ወደ ተከላ መትከል ጀምሯል። በንቅናቄ አጠቃላይ ግን እንደ ክልል ለምናካሄደው ዝግጅት ያለውን ሁኔታ እያየን ነው። ሁለተኛው አሁን ከዚህ ቀጥለን የምናየው የደን ችግኝ ጣቢያ ነው። የደን ችግኝ ዝግጅትን በአጠቃላይ ተወስዶ ሲታይ በበጋ በስነ ህይወታዊ በስነ አካላዊ የሰራነውን የአፈር ቀባ ስራ በስነ ህይወታዊ ለማጠናከር ሰፊ ቅድመ ዝግጅት ተደርጎ እየተሰራ ነው ያለ፣ ጥሩ ነው። ከሰላሙ ጋር ተያይዞ አንዳንድ ቦታ ላይ ችግሮች ነበሩ። አሁን ላይ በክልሉ አንጻራዊ ሰላም በመስፈኑ የተነሳ ፈጥነን ቀድመው የሚደርሱ የችግኝ ዝርያዎችን በማፍላት ግባችንን ለማሳካት ሰፊ እንቅስቃሴ አድርገናል። በአማራ ክልል በዘንድሮው የአረንጓዴ አሻራ መርሃ ግብር ከፍተኛ ኢኮኖሚያዊ ጠቀሜታ ያላቸው ከ1.4 ቢሊዮን በላይ ችግኞች ለተከላ መዘጋጀታቸውንም ዶክተር ድረስ ገልጸዋል። እንደ ክልል እቅዳችን የነበረው 1.7 ቢሊዮን ችግኝ አፍልቶ መትከል ነው። እስከ መጨረሻ የችግኝ ቆጠራ ሲካሄድ ኦልሞስት ወደ 1.4 ቢሊዮን ችግኝ ኦልሞስት ለተከላ ተዘጋጅተዋል። አሁንም የችግኙ ፐርፎርማንስ ስናየው በጣም ጥሩና ለመጽደቅ ምቹ የሚሆን ችግኝ እንዳለን እርግጠኛ ሆነናል። ሳምፕል በወሰድንባቸው አካባቢዎች ከዚህ በኋላ የሚቀረን የተከላ ጊዜ ነው ማለት። ቀድሞ ችግኝ ጉድጓድ መዘጋጀት ስላለበት ይሄ በዘመቻ ስራ ህብረተሰቡ ወጥቶ እየሰራ ነው። ዛሬም እዚሁ ባክል ላይ ያለን መረጃ ህብረተሰቡ በጥሩምባ ወጥቶ የተከላ ቦታዎችን እያዘጋጀ ነው። ሌላ ቦታም በዚህ መንገድ እየተሰራ ነው ያለ። አሁን ያለው የስራ ተነሳሽነት ጥሩ ነው። አርሶ አደሩ ይህን ችግኝ ለመትከል እያደረገ ያለው እንቅስቃሴ በጣም የሚያበረታታ ነው። እንደ ክልልም ያለን መረጃ ይሄ ነው። ህብረተሰቡ እንደተለመደው ችግኞችን በስፋት በመትከልና በመንከባከብ የክልሉን የአረንጓዴ አሻራ እቅድ ለማሳካት እንዲረባረብም ጥሪ ቀርቧል። ዘገባው የምዕራብ ጎጃም ዞን ኮሚኒኬሽን ነው። በዚህ ጉዳይ ላይ ተጨማሪ መረጃ ሊሰጡን በአማራ ክልል ግብርና ቢሮ የተፈጥሮ ሀብት ጥበቃ ዳይሬክተር አቶ እስመላ አለ ምህረቱ ከባህር ዳር ስቱዲዮ በቀጥታ መስመራችን ላይ ይገኛሉ። እንግዳችን ስለሆኑ እናመሰግናለን። እሺ ተመልካቾቻችን፣ እንግዳችንን እንዳገኘን ወደ እናንተ ይዘን እንመለሳለን። በአማራ ክልል የማጠናቀቂያ ምዕራፍ ላይ የሚገኙ የልማት ስራዎች በቀሪ ጊዜያት እንዲጠናቀቁ ርዕሰ መስተዳድር አረጋ ከበደ አሳሰቡ። ርዕሰ መስተዳድሩ በባህር ዳር ከተማ እየተገነቡ የሚገኙ የልማት ስራዎችን ተመልክተዋል። በግንባታ ላይ የሚገኙ የመንገድ ስራዎች፣ የባህር ዳር ዓለም አቀፍ ስታዲየምና ጣና ዳርን የማስዋብ ፕሮጀክቶች የምልከታው አካል ናቸው። ርዕሰ መስተዳድር አረጋ ከበደ በከተማ አስተዳደሩ በበጀት ዓመቱ መጠናቀቅ የሚገባቸው ስራዎችና እንዲጠናቀቁና ለቀጣይ ዓመት የሚዛወሩ ስራዎችን ሳይጎዱ ለማሻገር አቅጣጫዎች መቀመጣቸውን ገልጸዋል። ችን ዋነኛው ዓላማ ቀደም ሲል በበጋ ወቅት ሲከናወኑ የነበሩ ፕሮጀክቶች ናቸው። እነዚህ ፕሮጀክቶች የአንዳንዶቹ የመጠናቀቂያ ጊዜያቸው ደርሷል። አንዳንዶቹ ደግሞ በክረምቱ ወቅት ተጨማሪ ጉዳት እንዳይደርስባቸው አፈጻጸማቸውን ማስተካከል ስለሚያስፈልግን ሌሎች የስራ ባልደረቦችም በሌሎቹ አካባቢዎች ሄደዋል። ይህንኑ ተግባር እንዲፈጽሙ አቅጣጫ ሰጥተን በጋራ ተነጋግረን ይህንኑ እያከናወኑ ነው ያሉ በሁሉም የክልሉ አካባቢዎች የወጡ አመራሮች ጋር በነገው ዕለት ውይይት እናደርጋለን። ስብሰባዎች አሉን። እንዴት ግንባታዎችን በፍጥነት እናጠናቅ የሚለውን እንነጋገራለን ማለት ነው። ከዚህ ቀጥሎ የሚኖረን ስራ የሚመረቁትን እንመርቃለን፣ የሚከርሙትን ደግሞ በሚቀጥለው በጀት ዓመት የተሻለ በጀት መድበን ለማከናወን ጥረት የምናደርግበት ጊዜ ይሆናል ማለት ነው። የባህር ዳር ተቀዳሚ ምክትል ከንቲባ ጎሹ እንዳለማው ፕሮጀክቶችን በተመለከተ በክልሉ መንግስት በተሰጠው አመራር መሰረት እንደሚሰራ ገልጸዋል። ወደ 22.2 ኪሎ ሜትር የአስፋልት መንገድ አለ። ይሄ 8.5 ኪሎ ሜትሩ በተወሰነ ደረጃ እስከ 2.5 ኪሎ ሜትር አስፋልት መልበስ የሚችልበት ደረጃ እንዲደርስና ቀሪው ደግሞ በሚቀጥለው ዓመት ተሸጋግሮ የሚሰራ እንደሆነ፣ ከዚህ ውጭ ያሉት የአስፋልት መንገዶቻችን ግን በዚህ ዓመት ተጠናቀው በአመቱ መጨረሻ አካባቢ ለመርቃት መብቃት እንዳለባቸው ክቡር ፕሬዚዳንቱም ያሉበትን ሁኔታና በዚህ ጊዜ ውስጥ በፍጥነት መጨረስ ያለባቸውን ፕሮጀክቶች በፍጥነት የጊዜ ገደብም ጭምር አስቀምጠው ነው አመራር የተሰጠበት።
ተመልካቾቻችን የዘንድሮን የአረንጓዴ አሻራ መርሃ ግብር በተመለከተ በአማራ ክልል ያለውን የቅድመ ዝግጅት ስራ በተመለከተ ተጨማሪ ማብራሪያ እንዲሰጡን ከባህር ዳር ኤቢሲ ስቱዲዮ እንግዳ ጋብዘናል። እንግዳችን በአማራ ክልል ግብርና ቢሮ የተፈጥሮ ሀብት ጥበቃ ዳይሬክተር አቶ እስመል አለም ምህረቱ ናቸው። ከእሳቸው ጋር ቆይታ አደርጋለሁ። አቶ እስመል አለም እንግዳችን ስለሆኑ ደግሜ አመሰግናለሁ። እስቲ ባለፉት ዓመታት በክልሉ በተከናወነው የአረንጓዴ አሻራ መርሃ ግብር ያመጣ ውጤት እንዴት ይገለጻል? አመሰግናለሁ። በአሁኑ ሰዓት ባለፉት ዓመታት የተሰራው የተፈጥሮ ሀብት ልማትና ጥበቃ እንደዚሁም የአረንጓዴ አሻራ ስራ በክልሉ ውስጥ ከፍተኛ ለውጥ አምጥቷል። አንደኛ እየተራቆቱና የተጋጋጡ የመጡ መሬቶችን የመሸፈን ስራ ተሰርቷል፣ በደን የመሸፈን ስራ ተሰርቷል። ሁለተኛው ደግሞ በስነ አካላዊ ስራ የተሰሩ ስራዎችንም እንደዚሁ በተለያዩ የእጽዋት ዝርያዎች በመትከል ለመሸፈን ጥረት ተደርጓል። እንደዚሁም የተከላ ቦታዎችን ለይቶ በጂፒኤስ በመለካት ጂኦሎኬትድ በማድረግ የተለያዩ የተከላ ቦታዎችን በመስራት በክልሉ የደን ሽፋንን ከ15.7 ወደ 16.3 ለማድረስ ጥረት ተደርጓል። እንደዚሁም በተለያየ አካባቢ የተለያዩ የአትክልትና የፍራፍሬ ተከላዎችን በማካሄድ የምግብ ዋስትናን ስራ በተለየ መንገድ የተወሰነ አስተዋጽኦ አድርጓል ብለን እናስባለን። መልካም። እስቲ አቶ እስመል አለም የዚህን ዓመት የ2016ን የአረንጓዴ አሻራ መርሃ ግብር ለማሳካት እየተደረገ ያለው የቅድመ ዝግጅት ስራ ምን ይመስላል? በዚህ ዓመት የአረንጓዴ አሻራ ልማታችን ቀደም ብለን የቅድ ስራችንን ከቀበሌ በመነሳት ከህብረተሰቡ ጋር በማወያየት በቀበሌ ደረጃ የሚሰራውን ስራ እቅዱን አጠናቀን ወረዳ በክልል ደረጃ እንትን ብለናል። ከዛ በመቀጠል ደግሞ በአጠቃላይ በክልሉ ውስጥ አስቀድሞ መፈላት ያለባቸውን ችግኞች እንዲፈሉ በማድረግ እንደዚሁም የተከላ ቦታዎችን በመለየት ሰፊ ስራ ተሰርቷል። በዚህ ዓመት እንተክላለን ብለን ያሰብነው 1.7 ቢሊዮን አካባቢ ችግኝ እንተክላለን ተብሎ በዝግጅት ላይ ነው የቆየው። እስካሁን ድረስ በአብዛኛው ተዘጋጅቷል ተብሎ ይታሰባል። እንደዚሁም የተከላ ቦታዎችን ደግሞ ከ201,000 በላይ የተከላ ቦታዎች እንተክላለን ብለን እቅድ ይዘን ወደ ስራ ገብተን በአሁኑ ሰዓት ሙሉ ለሙሉ ዝግጅት ላይ ዝግጅቱ ተጠናቋል። እንደዚሁም በበጋ ወቅት ከ170,000 በላይ ሄክታር በስነ አካላዊ በተሰራባቸው በማሳ ላይ እርከን፣ በተራራማ እርከን፣ በጠረጴዛማ እርከን የተለያዩ ተከላዎችን እንተክላለን በሚል ይሄም ዝግጅቱ ተጠናቋል። በአሁኑ ሰዓት እንግዲህ እየተሰራ ያለው በጉድጓድ የችግኝ የሚተከልበት ጉድጓድ ቁፋሮ ነው። እሱም በአብዛኛው ከ700 ሚሊዮን በላይ የጉድጓድ ዝግጅትም ተካሂዷል። አሁን በአሁኑ ሰዓት እየተሰራ ያለው የተለያየ ለተከላ የደረሱ ችግኞችን ግሬድ የማውጣት ወይም ደረጃቸውን የመለየት እንደዚሁም ደግሞ ወደ ተከላ ቦታ ጊዜያዊ ተከላ ቦታ ማጓጓዝ የመሳሰሉ ስራዎችን በመስራት ላይ ነን። ስለዚህ በአሁኑ ሰዓት ዝግጅታችንን ጨርሰን ወደ ተከላ ለመግባት በሂደት ላይ ነው ያለ ነው። መልካም። እስቲ የችግኞችን የጽድቀት ምጣኔ ከፍ ለማድረግ እየተከናወኑ የሚገኙ ተግባራትስ ምን መልክ አላቸው? እንግዲህ በየዓመቱ የጽድቀት ምጣኔን ከፍ ለማድረግ አስቀድመን የምንሰራቸው ስራዎች አሉ። አንደኛው ስታንዳርዱን የጠበቀ ችግኝ እንዲፈላ ማድረግ አስቀድሞ የማፍላት ስራ መስራት ነው። ሁለተኛው ደግሞ በጽድቀት ምጣኔን ለመጨመር በአብዛኛው በፕላስቲክ አፍልቶ ወደ ተከላ ስራ ለማስገባት በፕላስቲክ አብዛኛው ችግኝ መፈላት አለበት በሚል አስቀድመን በፕላስቲክ ለማፍላት ጥረት የተደረገ አለ። እንደዚሁም ደግሞ የሚተከሉ ችግኞችን የጽድቀት ምጣኔዎችን ለመጨመር አግሮ ኢኮሎጂ ቀጠናን መሰረት አድርጎ የማፍላት ስራ ለመስራት ጥረት ተደርጓል። ከዛ በመቀጠል ደግሞ የጽድቀት ምጣኔውን ለማሳደግ የሚተከለው ችግኝ ባለቤት ኖሮት እንዲተከል በማድረግ በኩል ሰፊ ስራ ተሰርቷል። ይሄ እነዚህ ስራዎች በአግባቡ በመሰራታቸው የጽድቀት ምጣኔውን ከ80% በላይ እናደርሳለን ብለን እየሰራን እንገኛለን። መልካም። በአማራ ክልል ግብርና ቢሮ የተፈጥሮ ሀብት ጥበቃ ዳይሬክተር አቶ እስመል አለም ምህረቱ ለሰጡን ማብራሪያ አመሰግናለሁ። መልካም ቀን ይሁንሎት። መልካም። እንቀጥላለን። ተመልካቾቻችን፣ የጎንደር ሆስፒታል ከጊዜ ወደ ጊዜ አገልግሎቱ እየተሻሻለ መምጣቱ ተገለጸ። ተስፋዬ ለሜሳ በዚህ ጉዳይ ላይ ዝርዝር አዘጋጅቷል። የጎንደር ዩኒቨርሲቲ ሆስፒታል ከጊዜ ወደ ጊዜ አቅሙን በማሳደግ ከጎንደር ከተማ ባለፈ ለአካባቢው ማህበረሰብ አገልግሎት እየሰጠ ይገኛል። በሆስፒታሉ ሲታከሙ ያገኘናቸው ታካሚዎችም ጥሩ አገልግሎት እያገኙ መሆኑን ተናግረዋል። በጣም አገልግሎታቸው ይቆጣጠሩና
ይኸው እንደዚሁ ትንፋሽ ላጠረው ትንፋሽ አቅም ላጠረው እየደገፉ እኛ ነው ያከሙን። በጣም ነው ምና እኔ በበኩሌ አመሰግናለሁ። በጣም በጣም አደራረጋቸው ሁሉ እግዚአብሔር ወታች እነሱ አተረፉን እና በጣም አገልግሎቱ በጣም ደስ የሚል ነው። ጽዳቱም ሆነ ምንም የድሮ ነገር ወድቆ ድሮቻቸላ በሽታ ገዝተ መጣነ ሲባል ነበር። አሁን ግን ጽዳቱ የተለየ ነው። እንደ ግል ቤት የተሰጠን በጣም ደስ የሚል ነው። እኔ አመሰግናለሁ። የመጣው እጅና እግሬን አላንቀሳቅሰኝ ብሎ ነው። ሳምንቴ የዛሬ ሳምንት ማክሰኞ ማለት ነው የገባው። ብዙ ቦታ ይቻለሁ፣ ግን ለውጥ ያገኘው እዚህ ላይ ነው። እንደ ዝቅተኛ ስለምናየው ነው። ይሄ ያ በትንሽ ብር ግን ብዙ ነገር ያገኘን እዚህ ነው። ሁሉ ነገር አገልግሎታቸው ጥሩ ነው። ዶክተሮችም ጥሩ ናቸው። በሰዓት ነው የሚከታተሉ። ህይወት ማዳን ነው የሚፈልጉ። በሰሜን ጎንደር ዞን ያሉ ጤና ጣቢያዎችና ጠቅላላ ሆስፒታሎች የአገልግሎት አሰጣጥ አቅማቸው አናሳ በመሆኑ ታካሚዎች በብዛት ወደ ጎንደር ዩኒቨርሲቲ ሆስፒታል ይመጣሉ። ይህም በአገልግሎት አሰጣጥ ላይ ጫና እየፈጠረ እንደሚገኝ ተገልጿል። በዙሪያችን ካሉ የመጀመሪያ ደረጃ ሆስፒታልና አጠቃላይ ጠቅላላ ሆስፒታሎች ቁጥር ማነስም እና በጥራትም ማነስ ሆስፒታሉ ላይ ብዙ በርደን እንዲጫን ወይም ደግሞ ጫና እንዲፈጥር አድርጎታል። ከሚመጡት ሕክምናዎች እንኳን ብናይ አብዛኞቹ እዛው ታከም የሚችሉ ናቸው። እኛ ጋር የሚመጡት እኛ በጣም አገልግሎቱን ፈልገው የሚመጡት ወር ደግሞ እዚህ ብቻ መታከም ያለባቸው ሕክምናዎች በጣም ያነሱ ናቸው ብዬ አስባለሁ። ኦልሞስት ሚኒመም ከግማሽ በላዮቹ ዝም ብሎ ነው እዚህ የሚመጡት። እዛው በደንብ አሁን የመጀመሪያ ደረጃ ሆስፒታል ቢስተካከል፣ አጠቃላይ ሪፈራል ሆስፒታሎቹ ቢስተካከሉ ይሄን ያክል ጫና ይፈጥራል ብዬ አላስብም። ግን አሁን ያለው ህዝብ ብዛት ግን በጣም ብዙ ነው። አሁን ከሚሰጠው አንጻር ሌላ ወይ ሆስፒታሎች በጣም መጠናከር አለባቸው፣ ያለበለዚያ ግን ከፍተኛ ጫና ነው እየተፈጠረብን ያለ። የጎንደር ዩኒቨርሲቲ ሆስፒታል ከህክምና አገልግሎት ባለፈ ህብረተሰቡን ተጠቃሚ የሚያደርጉ የተለያዩ አገልግሎቶችን እየሰጠ ይገኛል። ፕሮጀክቶች ይቀረጻሉ። ፕሮጀክቶች ከተቀረጹት ውስጥ ለምሳሌ እየሄዱ ህዝቡን ማነቃቃት የፐብሊክ ሄልዝ ፕሪቬንሽን ማለት ነው። እነሱ በደንብ ይሰራሉ። ጥምቀት ላይ በሚደረገው እነዚህ አደጋ እንዳይከሰት ኦር ደግሞ አደጋ ከተከሰተ በኋላ ደግሞ ቶሎ ሆስፒታል እንዲመጣ ኦር እዛው ደግሞ በደንብ እንዲታከሙ የራሱ የሆነ የህክምና ቡድን አቋቁመን እዛ ጋር እየሰጠና የመድኃኒት አቅርቦቱ ካሉት መድኃኒቶች እንግዲህ በርካሽ ዋጋ የሚሸጠው እዚህ ነው ብዬ አስባለሁ። በተጨማሪ ደግሞ የምንትዋብ ኢንተርፕራይዝ መድኃኒት ቤት አለን። እሱ አሁን በጣም ኦልሞስት ከሆስፒታል ዋጋ እኩል ነው። በሱ በጣም ብዙ ህብረተሰብ ተጠቃሚ ነው ብዬ አስባለሁ። በሌላ በኩል በአማራ ክልል ባለው የጸጥታ ችግር ምክንያት የደም ልገሳ በመቀነሱ ከፍተኛ የደም እጥረት እያጋጠመው መሆኑንም የጎንደር ዩኒቨርሲቲ ሆስፒታል አስታውቋል። ከፍታ ቆይታ በኋላ ስንመለስ አሜሪካዊ ጋዜጠኛና ፖለቲከኛ ክሪስቶፈር ሾልስ ስለሰራው የጽህፈት መሳሪያ ከጓደኞቹ ጋር የአእምሯዊ ንብረት ባለቤትነት መብት ያገኘው ባለንበት ሳምንት እንደ ኤሮፓያን አቆጣጠር በ1868 ነበረ። ይህንን የተመለከተ ዘገባ ይኖረናል። ከንክኪ ነጻ በተሻለ ፍጥነት ክፍያ እንዲሁም ወጪ የሚፈጽሙበት አዲስ አገልግሎት እጅ ላይ በሚደረግ አማራጭ ቀርቦሎታል። ሲቢኢ ፔ ባንክ። ይበልጥ የተሻለውን አማራጭ ይቀላቀሉ ብሎ ይበልጥ ይቀላል። የኢትዮጵያ ንግድ ባንክ፣ ሁሌም የሚተማመኑበት ባንክ።
የልማት ሐሳብ ጥንስስ ተዋስቶ ተፈትሎ ከግቡ ሲደርስ እኛ ቀደምት የኢኮኖሚ አነቃቂ ኃይል ነበር። የጥበበኞች ብዕር ከወረቀቱ ሲያርፍ እጃውሰን ሂሩት አባቷ ማን ነው ብለን ከጥያቄዎቻቸው መልስ ጋር ያስታርቅን ችግር ፈቾች። በዓለም አደባባይ ሀገራችንን የወከለ ቦንዳትመን በራስ አቅም በተባበረ ጉልበት ውሃን ወደ መብራት ያሻገርን የዘመን ችግር ፈቺ ድልድዮች። ያልታዩ ገጾችን ገልጠን ልዩ ተሰጥኦን አፍክተን አዳዲስ ሐሳብ አዳብረን አብረን ለማደግ በጋራ ምንሰራ። ከኢንዱስትሪ ግንባታ እስከ ምርት አቀቦት ሀገር የሚገነቡ ባለራዕዮች ደጀን ሲሹ አብነቶች። ከግዙፍ ኢኮኖሚ በስተጀርባ ስማችንን በደማቅ ቀለማትነን የብዙዎችን ሕይወት ለዘመናት ያቀና ባለብርቱ እጆች ከአንድ ክፍለ ዘመን በላይ የልማት አገልጋይ የኢትዮጵያ ልማት ባንክ የልማት አጋሩ። ዘወትር አርብ ከምሽቱ 12 ሰዓት እስከ ምሽቱ 3 ሰዓት የሚዘልቀው የኢቲቪ አመሻሽ ሰኔ 14 ዝግጅት የተለያዩ ጥንቅሮችን ይዟል። በሳምንታዊ ዳሰሳችን በኢትዮጵያ የተከናወኑ አበይት ማህበራዊ፣ ፖለቲካዊና ኢኮኖሚያዊ ጉዳዮችን እናስቃኛችኋለን። የተሳሳቱ መረጃዎችን የምናጋልጥበት ዝግጅትም አለን። በጉሊት ዝግጅታችን በአዲስ አበባ ስላለው የሳምንቱ ጉብይት የምናስቃኝ ይሆናል። በጉብዝና ወራታቸው ሀገርና ህዝብን ያገለገሉ ያልተዘመረላቸው ጀግኖችን ደግሞ በሰው አለ ቅንብራችን እናስቃኛችኋለን። የኢቲቪ ማህደር ዝግጅታችን የክዋኔ ጥበብ ንግስቷን የእጅጋየው ሽባባን ወይም ጂጂን የጥበብ መንገድ እናስቃኝበታለን። የአረንጓዴ አሻራ መርሃ ግብር የኢቲቪ ዋነኛ አጀንዳችን ነው። በሪፖርተር ብሎ የአዲስ አበባን የምሽት እንቅስቃሴም እናስቃኛችኋለን። በማተሚያ ድርጅት ውስጥ የተቀመጡ የመልስ መስጫ ወረቀቶችን ይዞ ሲገባ በፍተሻ የተያዘው በፈተና አመቻችነትና እርማት ስራ በጊዜያዊነት ተቀጥሮ ይሰራ የነበረው ወንጀለኛ በጽኑ እስራት ተቀጥቷል። የህግ ጉዳይ ኤዲተራችን ጥላውን ካሳ በህግ ሚዛን ሽፋናችን በዝርዝር ይነግረናል። ባለም አቀፍ ዘገባችን የሱዳንን ሰሞነኛ ጉዳይ በትንታኔ እንመለከታለን። የማህበራዊ ሚዲያ ቅኝት፣ ሳይንስና ቴክኖሎጂ የድንቃ ድንቅ ዘገባ እንዲሁም ስፖርትና ጥበባት ሰዓታቸውን ጠብቀው ይቀርባሉ። ኢቲቪ አመሻሽ አዳዲስና ወቅታዊ መረጃዎችን አካቶ ከጌታቸው ይግዛውና መታሰቢያ ደረጀ ጋር ምሽት 12 ሰዓት ይጠብቃችኋል። የኢቲቪ አራት ማዕዘን ዜናዎቻችን ይቀጥላሉ። የአንድነትና የመቻቻል እሴቶችን በመጠቀም ዘላቂ ሰላምን ማረጋገጥ ይገባል ሲሉ የታሪክ ባለሙያዎች ተናገሩ። ነባር የማህበረሰብ እሴቶችን ከሌሎች ህጎች ጋር በማጣጣም መተግበርም እንዲሁ ሰላምን ያመጣል ብለዋል ባለሙያዎቹ። ንብረት የተሆነ ዝርዝራለሁ። ዜጎች ለዘመናት ሲጠቀሙባቸው የነበሩ እሴቶች መሸርሸር በኢትዮጵያ እየገጠመ ላለው የሰላም እጦት አንድ ምክንያት ሆኖ ይጠቀሳል። ለዚህ ማሳያ የሚያቀርቡም አሉ። የማህበረሰቡ እሴት በመሸርሸሩ ብዙ ችግሮች ገጥሞናል። ብዙ ሳንካዎች አሉ። ዛሬ እኮ አባቶቻችን ትላንት እዚህ ሆኖ በርቀት ችግራቸውን ይጠያየቃሉ፣ ችግራቸውን አብረው ይፈታሉ። ዛሬ ላይ ያ እሴትን እናንተ ጋር አለ፣ ተሸርሽሯል፣ ብዙ ተቦርቡሯል። ከነባር የማህበረሰብ እሴቶች መካከል የባህላዊ ፍርድ ቤትን ወደ ስራ የመለሰው የኦሮሚያ ክልል ውጤታማ ሆኝበታለሁ ይላል። ይህም ቀደም ብለው ሲተገበሩ የነበሩ የማህበረሰብ እሴቶች ላላቸው ጠቀሜታ ትልቅ ማሳያ ሆኖ ይጠቀሳል። በጣም ብዙ ችግሮችን እየፈታ ነው ያለው። ፍርድ ቤት ሄዶ ሰው ብዙ ጊዜውን እያጠፋ ብዙ ጊዜ ሲመላለስ እናያለን። እዚህ ጋር ግን ባህላዊ ፍርድ ቤት ጋር ስትሄድ አውቶማቲካሊ አንድ ጊዜ ይሄዳል፣ ችግሩን ያቀርባል፣ አውቶማቲካሊ ችግሩ ይፈታለታል፣ ያስታርቃል፣ አንድ ያደርጋል። ኢንዲጂነስ ኖሌጅ ስንል ብዙ ችግሮችን እኛ ባይ ዘ ወይ ብዙ ነገራችን ከውጭ የተቀዳ ሆኖ እየተቸገርን ያለ ነው። ብዙ ነገር በእኛ ልክ የተሰፋ አይደለም። ጥሎን የሄዱ ሀገሮችን ስንከተል የራሳችን እያንጠባጠም እየተጎዳንን፣ ወደ ጥንት እንመለስ ስንል ወደ ኋላ እንመለስ አይደለም። በጣም ብዙዎቹ ከኛ ወስዶ ኢንዲጂነስ ኖሌጃችን እኮ ገዳን ስትወስድ እኮ የዲሞክራሲ መሰረት ነው እናውቋለን። በሀገራችን ያሉ ሴቶች እኮ ለዓለም ዓለም ከኛ ብዙ የወሰዱ ነገሮች አሉ። እኛ ጥንተን ያልደረስንበት ወደዛ ተመልሰን ምን አለን?
በጃችን ላይ ያያለን ምንድን ነው ያጣነው በጃችን ያያለን ዞር ዞር ብለን ያለ መቃኛታችን ምንድን ነው ያሳጣን ብሎ ትኩረት ማግኘት አለብን። ነባር የማህበረሰብ ሴቶችን በማጥናት ለሀገር ግንባታ መጠቀም እንደሚገባም የታሪክ ሙያተኞች ምክር ሐሳቦችን ያቀርባሉ። አሁን ለምሳሌ የገዳይ ሴቶች ብዙ አልተሰራባቸውም እንጂ ብዙ ነገሮችን የሚመልሱ እዛው ውስጥ ያሉ ያልታዩ ያልተማርነበት ኤክስፒሪንሶች አሉ፣ ልምዶች አሉ። እነዛ ልምዶች በደንብ በሚገባ ቀስመን በኦሮሚያ ደረጃ ከዛም ወደ ኢትዮጵያ ከዛም እንደምታወቀው ገዳ በዩኔስኮ ተመዝግቧልና የተመዘገበው እንዲሁ ዝም ብሎ አይደለም። ያለው እሴት ያለው ዲሞክራሲያዊ ኤሌመንቶች ታይቶ ነውና እሱን በሚገባ ቀምረን በሚገባ አጥንተን ፓራሌል ከሌላው ካለው የኢትዮጵያ ህገ መንግስት ፓራሌል መጠቀም ማቻል አለብን ነው። እሱም ማድረግ ብቻ አይደለም ትውልዱን ደግሞ በሱ ማስተማር ነው፣ በሱ መገሰጽ ነው። ከዛ በትምህርት ቤቶች በሚዲያዎች ደግሞ እዚህ ውስጥ ያለውን እሴት በሚገባ አጉልቶ ማሳየት ማስተማር መሰልጠን ነው። እሴቶቻችን የሚያሻግሩ ናቸው። አብዛኞቹ ያደጉ ሀገሮች እሴቶቻቸውን ጠብቆ ተጠቅሞበት ነው ያደጉትና እኛም ከእሴታችን ፈቀቅ በማለትና ችግር በመፈጠሩ ያንን እሴት ወደ ቦታ መመለስ ትውልድን ማሻገር አለብን በሚል ነው። ህገ መንግስታችን ስናወጣ ራሱ በተውሶ ነው ከፈረንሳይ ከአውሮፓ ከየትም ለቃቅመን ነው የህገ አንቀጾቻችን የጻፍ ነው። ግን በየአካባቢያችን በየመንደራችን ደግሞ የሰላም እሴቶች የአንድነት እሴቶች የመቻቻል እሴቶች አሉ። እነዛን እንደገና መልሶ ማየት ባክ ቱ ዘ ኦሪጂን የምንለው ማለት ነው፣ እነሱን ማየት የግድ ነው ማለት ነው። ይሄ ልምድ እንግዲህ በዓለም ዙሪያ ብዙ ሀገሮች እንደዚህ አድርጎ ከችግር ከመከራ ወጥቷልና እሱን ለማመላከት ነው። የቀደመ እሴቶችን መለስ ብሎ በመፈተሽ ኢትዮጵያውያንን እየፈተኑ ያሉ የጸጥታም ሆነ የምጣኔ ሀብት ችግሮችን ለመፍታት የፖለቲካ ቁርጠኝነት ሊኖር እንደሚገባውም ተገልጿል። በሻሸመኔ ከተማ ዘመናዊ የደረቅ ቆሻሻ ማስወገጃ ማዕከል በ300 ሚሊዮን ብር ወጪ መገንባቱ ተገለጸ። የማዕከሉ መገንባት የከተማዋን የደረቅ ቆሻሻ ከማስወገድ ባለፈ ለከተማዋ ማህበረሰብ የስራ እድልን እንደሚፈጥርም ተገልጿል። አሊ ደደፎ ዝርዝር አለው። በሻሸመኔ ከተማ የደረቅ ቆሻሻ ማስወገጃ ማዕከል ባለመኖሩ በከተማ ውስጥ በንጽህና ላይ ተጽዕኖ ሲፈጥር ቆይቷል። ይህንን ችግር ለመቅረፍ የከተማው አስተዳደር ከዓለም ባንክ ባገኘው ድጋፍ ከ300 ሚሊዮን ብር በላይ በሆነ ወጪ ዘመናዊ የደረቅ ቆሻሻ ማስወገጃ ማዕከልን አስገንብቷል። ማዕከሉ በዘመናዊ ቴክኖሎጂዎች በመታገዝ የከተማዋን ደረቅ ቆሻሻን ለማስወገድ የበለጠ የራሱን ሚና የሚጫወት መሆኑን ነው የሻሸመኔ ከተማ የኮንትራት አስተዳደር ቡድን መሪ የሆኑት ኢንጂነር ኑረዲን ዑመር ለኢቢሲ የተናገሩት። እንደምታዩት በውስጡ የያዛቸው ዋና ዋና ኮምፖነንቶች አሉ ማለት ነው። እሱም እንደምታዩት አጥሩ አለ፣ አክሰስ ሮዱ አለ። በተጨማሪም እዚህ ጋር እንደምታዩት ትራንስፈር ሳይት ቆሻሻ ከከተማ ሲመጣ እዚህ ዲኮምፖዝ የሚሆንና ማይሆነው እዚህ ጋር ይለያል። ዲኮምፖዝ የሆነው እዚህ ትራንስፈር ሳይት ውስጥ ለግብርና ግብአት በሚሆን መልኩ በመዳበሪያ መልኩ ተዘጋጅቶ ለሚፈልጉ አካል የሚዘጋጅበት ነው። ቆሻሻዎች በዚህ መልኩ እዚህ ጋር እንዲወገዱ ይደረጋል ማለት ነው። አገልግሎቱ በትንሹ ለ20 ዓመት ተብሎ ነው ዲዛይን ፔሪዮዱ የተቀመጠው። ይህ የምታዩት በጨቢዲ ደኛታ ተብሎ በሚጠራው አካባቢ የተገነባው ዘመናዊ የደረቅ ቆሻሻ ማስወገጃ ጣቢያ ቆሻሻን ከማስወገድ በተጨማሪ ለአካባቢው ማህበረሰብ የስራ እድልን ይፈጥራል ተብሎ ይጠበቃል። ከዚህ ቀደም በከተማ የቆሻሻ ማስወገጃ ማዕከል ባለመኖሩ ከፍተኛ ችግር እንደነበረ የሻሸመኔ ከተማ ምክትል ስራ አስኪያጅና የከተማዋ ልማት ዘርፍ ኃላፊ ኢንጂነር አብዲሳ ገመቹ ገልጸው ማዕከሉ የከተማዋን ጽዳት ለማሻሻል የሚያግዝ ነው ብለዋል። ይህ ፕሮጀክት ላይ አንዱ እኛ ከዚህ የምንጠብቀው ከተማችን ውስጥ የሚፈጠሩትን ቆሻሻዎች ሙሉ በሙሉ ዲግረደብል የሚባሉ ማለት ዲግሬደብል ማለት ወደ ሌላ ኮምፖስት መሆን የሚችሉ ወደ ኮምፖስት፣ ግን መቀበር ያለባቸውን ቀብረን ንጽዱ ከተማዋን እናደርጋለን ብለን አስበን ወደ ስራ ለማስገባት የማሽን የተለያዩ የመንገድ ስራዎች ውስጥ አሁን ያለንበት ነው ያለው። የማዕከሉ መገንባት በጠቅላይ ሚኒስትር ዶክተር አብይ አህመድ ይፋ የተደረገውን የጽዱ ኢትዮጵያን እንፍጠር ንቅናቄን ከግቡ ለማድረስ
ከፍተኛ ሚና የሚጫወት መሆኑን የሻሸመኔ ከተማ ካንቲባ አቶ አዳነ ተክለ ጎርጊስ ገልጸዋል። ሰው ሁሉ አከባቢው ማስተዳደር አለበት፣ ከተማችን ጽዱ መሆን አለበት ተብሎ በአገር አቀፍ ደረጃ በተከበሩ በዶክተር አብይ አህመድ በጠቅላይ ሚኒስትራችን የተጀመሩት እጅግ በጣም አስደማሚ የሆኑ ስራዎች በአዲስ አበባ መስተዳድር የተጀመሩ ሁኔታ ላይ ያለው ያው እንደምታውቁት ይህንኑ ስራ እኛም በተጨባጭ ሻሸመኔ ከተማ ላይ ለማውረድ ሰፊ ስራ የጀመርንበት ሁኔታ ነው ያለው። የሻሸመኔ ከተማ ደረቅ ቆሻሻ ማስወገጃ ፕሮጀክት በሶስት አመት ጊዜ ገደብ ውስጥ ግንባታው የተጠናቀቀ ሲሆን በቅርቡ ወደ ስራ ይገባል ተብሎ ይጠበቃል። በኦሮሚያ ክልል ምዕራብ ሸዋ ዞን ግንደበረት ወረዳ የሚገኙ አራት የገጠር ቀበሌዎች ከሶስት ተከታታይ አመታት የኃይል መቋረጥ በኋላ ዳግም የኤሌክትሪክ አገልግሎት ተጠቃሚ ሆነዋል። በአምቦ ዲስትሪክት በተከናወነው የጠገና ስራ በአካባቢው ተፈጥሮ በነበረው የጸጥታ ችግር ምክንያት ለሶስት ተከታታይ አመታት ኃይል ተቋርጦባቸው የነበሩና ተደጋጋሚ የኃይል መቆራረጥ ችግር ሲያጋጥማቸው የነበሩ አራት የገጠር ቀበሌዎች ዳግም ያገልግሎቱ ተጠቃሚ መሆናቸው ተገልጿል። 22 ኪሎ ሜትር በሸፈነው የመካከለኛ መስመር ጠገና ስራ የወደቁ ኃይል ተሸካሚ ፖሎችን የማቃናትና በአዲስ የኃይል ሽቦ የመወጠር እንዲሁም መስመር ላይ ያረፉ ዛፎችን የማስተካከል ብሎም የአዲስ ምሰሶ ተከላ ስራዎች ተከናውኗል። የተከናወነ ባለው የኦፕሬሽን ዘመቻ ስራ በወረዳው ኃይል የተቋረጠባቸው ሌሎች የገጠር ሳተላይት አካባቢዎች አገልግሎት እንዲያገኙ ለማድረግ ከፍተኛ ጥረት እየተደረገ መሆኑን ከኢትዮጵያ ኤሌክትሪክ አገልግሎት ያገኘነው መረጃ ያመለክታል። ተመልካቾቻችን ካፍታ ቆይታ በኋላ ስንመለስ የስነ ጽሁፍ ዝንባሌና ደራሲ የመሆን ፍላጎት ሳይኖረው ነገር ግን በዚህ ሙያ የታወቀው ተስፋዬ ማሞ ስለሱ የምንነግራችሁ ነገር ይኖራል። አሜሪካዊው ጋዜጠኛና ፖለቲከኛ ክሪስቶፈር ሾልስ ለሰራው የጽፈት መሳሪያ ከጓደኞቹ ጋር የአእምሮ ንብረት ባለቤትነት መብት ያገኘው ባለንበት ሳምንት እንደ አውሮፓውያን አቆጣጠር በ1868 ነበረ። ሁለቱን ጉዳዮች ካፍታ በኋላ በዝርዝር እናያለን። የመሬት ልማቱንም አስተዳደሩንም ሪፎርም ለማድረግ ባለፈው 6 ወራት በጣም ዲፕ የሆነ የሪፎርም ስራዎች እየተሰሩ የነበረበት ሁኔታ ነው ያለው። አሁን የትኛዋ መሬት በየትኛዋ ኮሪደር ኪስ አለሽ ብለን በቀላሉ እርሶ ቢሮ ቁጭ ብለው የሚከታተሉበት ሁኔታ ተፈጥሯል ማለት እንችላለን። ህብረተሰቡንም ባይዜ ኮንፊዝ ያደርጋሉ። እዛ ቢሮ አካባቢ ተቋማት አካባቢ የሄዱ ሲስተሙ አይሰራም እንደዚህ ነው ምናምን እያሉ ሰው ተስፋ እንዲቆርጥ የማድረግ ነበረ መጀመሪያ አካባቢ ላይ። አሁን እነዚህ ከዛ አካባቢ ገለል ብለዋል። 27ቱ ጥሩ ነው። ወደዚህ ከገቡ አቢዩዝ ላይ ይደረጉ ይችላሉ። ሌሎችስ? አሁን ሃርድ ኮፒ እንኳን ሚስፕሌስ ቢደረግ ዲጂታል የተደረገ ሶፍት ኮፒ እያንዳንዱ የባለይዞታ ፋይል አለ። ሰው ሃርድ ኮፒን ቢደብቅ ያኛው መደበቅ አይችልም። እኛ ምናወራው ሰው በሚንቀሳቀስበት በሚረማመድበት አካባቢ ነው። ስለሆነ ድብቅነት የተሰወረ ቦታ ስላልሆነ እሱን ነው እየተነጋገርን ያለ ነው። እና እንዲህ አይነት ነገሩን ዲጂታላይዜሽኑ ያጠፋዋል ወይ ይከላል? መሰራቱ አይደለም ወደ ሌጋል ይመጣል ወይ ነው። ከታጠረ እርምጃ እኮ ይወሰዳል። ስንቱ እኮ እየፈረሰ ነው። ይህ አገልግሎት ወደ ኋላ ይመለሳል የሚል ያው ቅዠት ነው የሚሆነው የሚያስብም ሰው። ዜናዎቻችን ቀጥሏል። አበይት ጉዳዮችን በድጋሚ እናስታውሳችሁ። በአማራ ክልል በዘንድሮ የበጀት ዓመት 1.4 ቢሊዮን ችግኞች ለተከላ መዘጋጀታቸው ተገለጸ። የአንድነትና የመቻቻል እሴቶችን በመጠቀም ዘላቂ ሰላምን ማረጋገጥ ይገባል ሲሉ የታሪክ ባለሙያዎች ተናገሩ። በክረምቱ የጎርፍ አደጋ በአዲስ አበባ እንዳያጋጥም የቅድመ ጥንቃቄ ተግባራትን እያከናወነ መሆኑን የአዲስ አበባ ከተማ መንገዶች ባለስልጣን አስታወቀ። ከ
ከውጭ የአፍሪካን የክትባት ምርት ከሁለት በመቶ ወደ 60 በመቶ ለማድረስ እንደሚሰራ ተገለጸ። በቤንሻንጉል ጉሙዝ ክልል የተፈጠረው ሰላም ተረጋግተው ለመኖር እንዳስቻላቸው በአሶሳ ዞን በጾሬ ስደተኞች መጠለያ ካምፕ የሚገኙ የተለያዩ ሀገራት ስደተኞች ገለጹ። የስደተኞችና ተመላሾች አገልግሎትም ስደተኞቹ ምቹ አካባቢ እንዲኖራቸውና ማህበራዊና ኢኮኖሚያዊ አቅማቸው እንዲዳብር እየሰራ መሆኑን ገልጿል። ጀማል አህመድ ዝርዝራለሁ። ከ85000 በላይ የሚሆኑ የሱዳን የደቡብ ሱዳንና የተለያዩ የአፍሪካ ሀገራት ስደተኞች በቤንሻንጉል ጉሙዝ ክልል በተለያዩ የስደተኞች መጠለያ ጣቢያዎች ይኖራሉ። እነዚህ ስደተኞች በሚኖሩባቸው የቤንሻንጉል ጉሙዝ ክልል አካባቢዎች ከዚህ በፊት በሰላም እጦት ሲቸገሩ መቆየታቸውን ገልጸው አሁን ላይ በክልሉ በተፈጠረው ሰላም ተረጋግተው እየኖሩ መሆኑን ተናግረዋል። እኔ ከሱዳን ፉኝ ከተባለ አካባቢ በ2011 ነው የመጣው። ከዚህ በፊት በስደተኛውና በአካባቢው ማህበረሰብ መካከል የጸጥታ ችግሮች ነበሩ። አሁን ግን ችግሩ ተፈቶ ሰላም ሆኗል። ከአካባቢው ማህበረሰብ ጋርም በሰላም እየኖርን ነው። Now Ethiopia is good. ኢትዮጵያ መልካም ናት እና መሰግናለን። ምንም ችግር የለም። ከዚህ በፊት የነበረው የሰላም ችግርም ተቀርፎልናል። የስደተኞችና ተመላሾች አገልግሎትም ለስደተኞቹ ምቹ ሁኔታ እየፈጠረ መሆኑን በአገልግሎቱ የጾሬ ስደተኞች ካምፕ ሰባዊ ድጋፍና የልማት ፕሮግራም ኃላፊ አቶ ንጉስ አራጋው ገልጸዋል። በአሁኑ ሰዓት በአሶሳ ስደተኞችና ተመላሾች አገልግሎት ቅርንጫፍ ጽህፈት ቤት ስር 85000 በላይ ስደተኞችና ጥገኝነት ጠያቂዎች ይገኛሉ። አሁን ላይ ያለው የአካባቢ ማህበረሰብና የስደተኛ ማህበረሰብ ያለበት ሁኔታ በጣም የተሻለ ነው። በተለይ ከጉድናይቨርስ ኢትዮጵያ ከተባለው መንግስታዊ ያልሆነ ድርጅት ጋር የህዝብ ለህዝብ ግንኙነቶችን ተከታታይ በሆነ መልኩ እየተሰራ ነው። የጉድናይቨርስ ኢትዮጵያ አሶሳ ፕሮጀክት ስራ አስኪያጅ አቶ ለገሰ መርጋ ድርጅቱ ስደተኞች ከአካባቢው ማህበረሰብ ጋር መልካም ግንኙነት እንዲኖራቸው እየሰራ መሆኑን ጠቁመዋል። ሁለቱ ማህበረሰብ መካከለ የነበሩ ችግሮች በእጅጉ በመቀነስ ላይ ይገኛሉ። እኛ እንደ ጉድናይቨርስ ሌሎች ባለድርሻ አካላትን በተለይ የስደተኛና የአካባቢ ማህበረሰብ ተወካዮችን በዋናነት እንዲሳተፉ እንዲያስተባብሩ በማድረግ ስደተኞች እና የአካባቢ ማህበረሰብ በሰላም አብሮ እንዲኖሩ እና ችግሮቻቸውን ደግሞ በጋራ ተነጋግሮ መፍታት እንዲችሉ ለዚህም ታሳቢ አድርገን ይሄን ፕሮግራም አዘጋጅተናል። ድርጅቱ በሁለቱ ማህበረሰብ መካከል ማህበራዊና ኢኮኖሚያዊ ተሰስር እንዲጠናከር የተጀመሩ ስራዎችን አጠናክሮ እንደሚቀጥል አስታውቋል። ለኢቲቪ ጀማል አህመድ ነኝ ከአሶሳ። በክረምቱ የጎርፍ አደጋ በአዲስ አበባ እንዳያጋጥም የቅድመ ጥንቃቄ ተግባራት ያከናወነ መሆኑን የአዲስ አበባ ከተማ መንገዶች ባለስልጣን ገለጸ። በጎርፍ አደጋ ጉዳት እንዳይደርስም የሚመለከታቸው ተቋማትና ነዋሪው ኮዲሁ በቅንጅት ሊሰሩ እንደሚገባ ገልጿል። ባለስልጣኑ አምራዊት ብርሃኑ ዝርዝራላት። እንደ ኢትዮጵያ ሚቲዮሮሎጂ ኢንስቲትዩት ትንበያ በቀጣይ የክረምት ወቅት ከመደበኛ በላይ የዝናብ መጠንና ስርጭት ሊኖር እንደሚችል ይጠቁማል። አልፎ አልፎ ከሚኖረው ከባድ የዝናብ ስርጭት ጋር በተያያዘ በከተሞች በረባዳማ ቦታዎችና በወንዝ ዳርቻዎች ለጎርፍ የመጋለጥ እድላቸው ሰፊ መሆኑን በትንበያው ተመላክቷል። የኢትዮጵያ ሚቲዮሮሎጂ ኢንስቲትዩት የትንበያና ቅድመ ማስጠንቀቂያ ምርምር ዘርፍ ምክትል ዋና ዳይሬክተር ዶክተር አሳምነው ተሾመ በአዲስ አበባ ከተማና በክልል ከተሞች ለጎርፍ ተጋላጭ ስለመሆናቸውና ጥንቃቄ ሊደረግ እንደሚገባም ተናግረዋል።
በክረምት 2016 17 ዓመተ ምህረት በአብዛኛው የክረምት ዝናብ ተቀይ በሆነ ያገራችን አከባዮች ላይ ከመደበኛ በላይ የዝናብ መጠንና ስርጭት እንደሚኖራቸው ነው። ከሚኖረው ተደጋጋሚነት ያለው ከባድ መጠን ያለው ዝናብ የተነሳ በከተሞችና ጎርፍ ተጋላጭ ናቸው ተብለው በተለያዩ ያገራችን አከባዮች ቅዞታ የጎርፍ የመከሰት ድሉ ከፍተኛ እንደሆነ ነው ማለት ነው። እንግዲህ እነዚህ አስጊያየሩ ሁኔታ ክስተቶች በተለይም ቅዞታ የጎርፍን ለመቀነስ ማህበረሰቡና የሚመለከታቸው አካላት በቅርበትና በቅንጅት መስራት ያስፈልጋል ማለት ነው። በክረምት ወቅት ለጎርፍ ተጋላጭ ከሆኑ ከተሞች አንዱ የአዲስ አበባ ከተማ ሲሆን ከዚህ በፊት በሰው ህይወትና በንብረት ላይ ጉዳት ደርሷል። ለዚህም በምክንያትነት የሚነሳው የመፋሰሻ ቱቦች በቆሻሻ መዘጋትና የመንገድ ጥገና አለመከናወን መሆናቸው ነው። መጪው ክረምት ከመደበኛ በላይ የዝናብ መጠን ከመኖሩ ጋር ተያይዞ በመዲናዋ በጎርፍ መንገዶች እንዳይዘጉና ጉዳት እንዳይደርስ የቅድመ ጥንቃቄ ተግባራት እየተከናወነ መሆኑን የአዲስ አበባ መንገዶች ባለስልጣን የህዝብ ግንኙነት ኃላፊ ኢያሱ ሰለሞን ይናገራሉ። በተለያዩ ቦታዎች ላይ የመንገድ ግንባታ ስራዎች ሲከናወኑ ቆይቷል። አሁንም እየተከናወኑ ይገኛሉ። በየአመቱ ባለስልጣን መስሪያ ቤቱ ብላክ ስፖት ብሎ የሚለያቸውንና ለጎርፍ አደጋ ጋላጭ የሆኑ ቦታዎችን በተለየ ትኩረት ችግሮቹን መፍታት ሌላው የምናከናውነው ተግባር ነው። ባለፉት 9 ወራትም እንደዚሁ ከ350 ኪሎ ሜትር በላይ የድሬኔጅ መስመር ጽዳትና ጥገና ስራዎችን አከናውነናል። በተለይ እኛ ኢንተርቬንሽን የሚፈልጉ ቦታዎች ማኑል ክዳኖችን አንስቶ የማጽዳት ከዛም በተጨማሪ ደግሞ ማኑል ክዳኖች የተጎዱባቸውን ቦታዎች መልሶ የመተካት ስራ በስፋት እየተከናወነ ይገኛል። የግንባታ ግብአትና ተረፈ ምርቶችን ባልተገባ ሁኔታ በወንዞች ዳርቻ መድፋት በራሱ ይህም ወደ መንገድ ጎርፍ እንዲመጣ የሚያደርግ በመሆኑ እነዚህ ነገሮች ላይ ትልቅ ማስተካከያ ስራ የሚጠብቅ ነው። የጎርፍ አደጋ በመዲናዋ ቢከሰት እንኳን ምላሽ የሚሰጥ ግብረ ኃይል መቋቋሙን የህዝብ ግንኙነት ኃላፊው ተናግረዋል። ራሱን የቻለ ከጎርፍ አደጋ ጋር ፈጣን ምላሽ የሚሰጥ ታስክ ፎርስ ተቋቁሞ ይህንን ስራ በልዩ ሁኔታ የሚከታተል የስራ ክፍል ይኖረናል። ህብረተሰቡ በየአካባቢው ያሉትን ክፍት የድሬኔጅ መስመሮች፣ ዲቾች ምናምን የምንላቸውን እነዚህም በየአካባቢው በማጽዳት የተሻለ የተፈጥሮ ውሃ ፍሰት እንዲኖር ለማድረግ የበኩሉን ገንቢ ሚና መወጣት ይኖርበታል። የሚመለከታቸው ባለድርሻ አካላትም ከተቋማችን ጋር ያላቸውን ቅንጅታዊ አሰራር አጠናክረው ካልሰሩ በስተቀር ጎርፍ አደጋ ሊከሰት የሚችልባቸው ሁኔታዎች ሰፊ ናቸው። በአዲስ አበባ ከተማ ያሉ የመፋሰሻ ቱቦችን ለማዘመንና በዘላቂነት ችግሩን ለመፍታት የሚያስችል የድሬኔጅ ማስተር ፕላን ጥናት እየተደረገ መሆኑን የአዲስ አበባ ከተማ መንገዶች ባለስልጣን ገልጿል። ሆኖም በቀጣይ ክረምት የሚከሰተው የዝናብ ስርጭት ከመደበኛ በላይ ከመሆኑ ጋር ተያይዞ ማህበራዊና ኢኮኖሚያዊ ችግር እንዳይከሰት የህብረተሰቡና የተቋማት ቅንጅታዊ ስራ ይፈልጋል። በጋምቤላ ክልል ከምግብና ከስርዓተ ምግብ አለመመጣጠን ጋር ተያይዞ የሚከሰቱ ችግሮችን ለማቃለል ባለድርሻ አካላት በቅንጅት ሊሰሩ እንደሚገባ ተገለጸ። በህጻናት ላይ የሚከሰተውን የመቀጨጭና የመቀንጨር ችግርን በዘላቂነት ለመፍታት የሚያስችል ምክክርም በክልሉ ፕሬዚዳንት ጽህፈት ቤት አስተባባሪነት ተካሂዷል። በመድረኩም ከክልል ጀምሮ የስርዓተ ምግብ መዋቅርን በየደረጃው ለማጠናከር የሚያስችል የመግባቢያ ስምምነት በባለድርሻ አካላት ተፈርሟል። የክልሉ ቢሮ ኃላፊ ሮት ጋትዊች እንዳሉት በክልሉ የስርዓተ ምግብ አለመመጣጠን የሚያስከትለውን ችግር ለመቀነስ የሚያግዙ ተግባራት እየተከናወኑ ይገኛሉ። በክልላችንም ስናይ ይህንን ቁጥር ቀላልና አነስተኛ የሚባል አይደለም። ኦልሞስት ከ10 ልጆች ወደ 3 የሚሆኑትን የመቀንጨር ችግር ያጋጥሟቸዋል። ስለዚህ ይህንን ችግር አድረስ ለማድረግ በአገርም በክልል ደረጃ ብዙ ሰፋፊ ስራዎች ተሰርቷል። በተለይ የልማት ትሩፋትም አንዱ የምግብ ችግር የሚያስቀር ኢኒሽቲቭ ነው። ከዛም ባለፈ ብዙ የሰራናቸው ስራዎች አሉ። እነዚህ ምግቤ ከጓሮ ወይም ጤናን ከምግቤ የሚሉትን ኢኒሽቲቮች አይ ቲንክ የነዚህም ችግር ለማስቀረት የሚደረጉ ጥረቶች ናቸው። ከዚህም ባለፈም በክልል ደረጃ የኮኦርዲኔሽን ኦፊስም ተቋቁሞ ስራ የጀመረበት አግባብ አለ። በካቢኔ ደረጃ ደንብ አሰጥቀን ያንን ደንብ ኦልሬዲ ሌጋል ዶክመንት ሆኗል። የክልሉ የፕሬዚደንት ጽህፈት ቤት ኃላፊ ፒተር ሆ በበኩላቸው የስርዓተ ምግብ መጓደል ችግሮችን ላይ መቅረፍ ኃላፊነት ለተወሰኑ አካላት ብቻ የሚተው አይደለም። በክልላችን ምግብና የስርዓተ ምግብ ለአለመተጣጠን ጋር ተያይዞ የሚታዩ ችግሮች ለመቅረፍ ዘርፍ ብዙ እንቅስቃሴ ሲከናወን መቆየቱ ይታወቃል። የምግብና የስርዓተ ምግብ ፕሮግራሞች ዘርፍ ብዙ የማስተባበር ስራ የሚጠየቅ እንደመሆኑ ለአንድ ሴክተር ብቻ የሚተው አለመሆኑና
የሁሉም ሴክተር ተቀናጅቶ የመስራት ባል በመጠናከር ከምግብ እጥረትና ካልመጣጠን ጋር ተያይዞ የመከሰ የመቀንጨርና የመቀጨጭ ችግሮች ለመቅረፍ ፈጻሚ ሴክተሮች የስርዓቱ ምግብ ስራ ከመደበኛ ስራ እቅዳቸው አንድ አካል በማድረግ ፍጹም እንዳለባቸው ለማሳሰብ እወዳለሁ። ኢትዮጵያ ለውጭ ገበያ የምታቀርባቸውን የሆርቲካልቸር ምርቶች ዓለም አቀፍ ተወዳዳሪነትና ጥራትን ጠብቀው እንዲቀርቡ ዘመናዊ አሰራር ተግባራዊ መደረጉን የኢትዮጵያ ግብርና ባለስልጣን አስታወቀ። ወደ ውጭ በሚላኩ የግብርናና የሆርቲካልቸር ምርቶች ጥራትና ደህንነት ላይ ያተኮረው ብሔራዊ የፋይቶ ሳኒተሪ ጉባኤ ተካሂዷል። አሚር ጌቱ ተጨማሪ አለው። በኢትዮጵያ ባለፉት 11 ወራት ከሆርቲካልቸር ዘርፍ 195 ሚሊዮን ዶላር ገቢ መገኘቱን የኢትዮጵያ የሆርቲካልቸር አምራቾችና ላኪዎች ማህበር መረጃ ያመለክታል። ሀገሪቱ ለዘርፉ ካላት ምቹ ስነ ምህዳር አንጻር የሚገኘውን ገቢ ይበልጥ ማሳደግ እንደሚገባም ይገለጻል። ከዚህ ባሻገር ወደ ውጭ በሚላኩና ወደ ሀገር በሚገቡ የግብርናና የሆርቲካልቸር ምርቶች ጥራትና ደህንነት ላይ ተገቢውን ቁጥጥር ማድረግ እንደሚገባም ባለሙያዎች ይገልጻሉ። እነዚህ ምርቶች ጥራትና ደህንነት ታቸው የተሟላ መሆኑን ለማረጋገጥ ታዲያ የኢትዮጵያ ግብርና ባለስልጣን ከሚመለከታቸው ባለድርሻዎች ጋር በመተባበር ላለፉት 2 አመታት ሰፋፊ ስራዎችን እየሰራ መሆኑን ይገልጻል። በተለይም በዲጂታል የታገዘ የቁጥጥር ስራ ተግባራዊ በማድረግ ለዘርፉ እድገት አስተዋጽኦ እያደረገ መሆኑን የባለስልጣኑ ዋና ዳይሬክተር አምባሳደር ድሪባ ኩማ ገልጸዋል። አሁን ባለን ካፓሲቲ በተለይ የአበባ እርሻና ቡና ትልቅ የውጭ ምንዛሪ የሚያስገኙ ሰሊጥና ሌሎች ጥራጥሬዎችንም ጨምሮ ከፍተኛ ገቢ የሚያስገኙ ስለሆኑ ባለን የአቅም እነዚህ ምርቶች የአውሮፓ ገበያ፣ የቻይና ገበያ፣ የአሜሪካ ገበያ የሚፈልገውን ጥራትና ሴፍቲ ያሟሉ መሆናቸውን እያረጋገጥን ስለምንልክ ለአሁኑ ያጋጠመ የከፋ ችግር የለም። ነገር ግን አሁን ትልቅ ፈተና ሆኖ ያለው የአየር ንብረት ለውጡ በሽታ ላይ የተለያዩ አዳዲስ በሽታዎች እየመጡ ነው። አገሮች ከዚህ ተነስቶ የቁጥጥር ስርዓታቸውን እያጠበቁ ነው። የቁጥጥር ስርዓታቸውን ሲያጠብቁ ደግሞ እኛ የግድ ኮምፕላይ ማድረግ አለብን። ኮምፕላይ ለማድረግ ደግሞ በዲጂታል ቴክኖሎጂ የታገዘ ስርዓት መገንባት ስላለብን ነው ይሄን እየሰራን ያለ ነው። ወደ ውጭ በሚላኩ የግብርናና የሆርቲካልቸር ምርቶች ጥራትና ደህንነት ላይ የሚስተዋሉ ተግዳሮቶችን ለመቅረፍና ኢትዮጵያም በዓለም ገበያ ተወዳዳሪነቷን ለማሳደግ ያለመ ብሔራዊ የፋይቶ ሳኒተሪ ጉባኤ ተካሂዷል። መድረኩ ወደ ውጭ የሚላኩ ምርቶች ጥራትና ደህንነታቸው ላይ የጋራ ግንዛቤ ለመፍጠር ያለመ መሆኑን ተገልጿል። ይሄ ፋይቶ ሳኒተሪ የምንለው ጉዳይ በጣም ትልቅ ጉዳይ ነው። ወደ አገራችን የሚገቡትንም በሽታዎች የምንቆጣጠርበት ወደ ውጭ አገር ደግሞ በሽታ ከኛ አገር እንዳይሄድ የምንቆጣጠርበት የዓለም ህዝቦች የሚመሩበት ህግ ነው። ምክንያቱም የሰው ልጅ ወደ ውጭ ሲሄድ ያለ ፓስፖርት እንደማይሄደው ሁሉ ማንኛውም የግብርና ምርት ወደ ውጭ ሲሄድ ያለ ፋይቶ ሳኒተሪ ሰርቲፊኬት ሊሄድ አይችልም። የኢትዮጵያ 90% የሚሆነው የውጭ ንግድ ገቢ የሚመነጨው ከግብርናው ዘርፍ እንደመሆኑ በምርቶች ጥራት ላይ እየተተገበረ የሚገኘውን የቁጥጥር ስርዓት ማሳደግ እንደሚገባም ተገልጿል። 90% የሚሆነው ኤክስፖርታችን የሚመነጨው ከግብርናው ኢንዱስትሪ ነው። ዊዛውት ፕሮፐር ፋይቶሳኒተሪ ሲስተም ደግሞ ተፎካካሪ መሆን ስለማንችል እንግዲህ በመጪው ጊዜ ፋይቶሳኒተሪ ስርዓቱን ለማሻሻል ትልቅ አስተዋጽኦ ያበረክታል ብለን እናስባለን። ይህን አዌርነስ በባለሀብቱ ዘንድ ይህን አዌርነስ በመንግስት ተቋማት ዘንድና እንዲሁም ደግሞ በአገሪቱ ሚዲያዎች ዘንድ ፈጥረን ሰው እነዚህን ስታንዳርዶች አክብሮ እንዲሰራና በዛ ልክ ደግሞ የአገራችንን ጥቅም የአገራችንን ኮምፒቲቲቭነስ ለማሳካት ነው ዛሬ ይሄ ኮንፈረንስ የተካሄደው። ኢትዮጵያ በዓለም አቀፉ የገበያ ስርዓት ተወዳዳሪ የሆኑ ጥራት ያላቸውን ምርቶች አቅራቢ እንድትሆን ለማስቻል እንደ አውሮፓ ህብረት ያሉ ዓለም አቀፍ አጋር ድርጅቶች የሚያደርጉትን ድጋፍ አጠናክረው መቀጠል እንደሚገባቸው በመድረኩ ተነስተዋል። ተመልካቾቻችን፣ አሁን የምንሻገረው ካፍታ በኋላ ጠብቁን ወዳልናችሁ ዘገባዎች ይሆናል። በብዙ የስራ ዘርፎች ራሴን ፈልጌ አገኘው ስላለው አንጋፋው ደራሲና የማስታወቂያ ባለሙያ ተስፋዬ ማሞ የምንነግራችሁ ነገር ይኖራል። ሩት ወርቁ ቆይታ አድርጋለች። ተከታትለን እንመለስ። ደራሲ ነው ፍቅረ ማርቆስ። አሁን ደግሞ የሚሳም ተራራ። ተስፋዬ ማሞ ነው የምባለው። ስራዬ ብዙ ነው። ስራ ብዙ ነው። ደራሲ ነኝ፣ አዘጋጅ ነኝ፣ የማስታወቂያ ባለሙያ ነኝ። ሬዲዮ ፕሮግራሞችም አሉኝ። በርከት ባሉ ሙያዎች ላይ ተሳተፋለሁ። የ65 ዓመት ህይወት አጠር አድርጎ መናገር ከባድ ነው። ቢሆንም እኔ ተወልጄ ያደግኩት ወሎ ኮምቦልቻ ነው። የመጀመሪያና ሁለተኛ ደረጃ ትምህርት ቤቴን እዚያው
ኮምቦልቻ ከዛው ወይዘሮ ሲን አጠቃላይ ሁለተኛ ደረጃ ትምህርት ቤት ሃይ ስኩል እንደገና በህክምና ትምህርት ኮሌጅ ጎንደር ጤና ጥበቃ ኮሌጅ መለስተኛ ህክምና ትምህርት ተከታታይ ከዛ አሰብ ሆስፒታል ኤርትራ የተለያዩ ቦታዎች አጋጊ ጨርቃጭር የተለያዩ ቦታዎች አገልግዬ በራስን የመፈለግ ጉዞ ራሴን በመፈለግ ጉዞ በለስነ ጽሁፍ ነው የተፈጠርኩት የሚል እምነት ስለነበረኝ ሁሉን ነገር ወደ ኋላ ጥዬ ራሴን በስነ ጽሁፍ እና በኪነ ጥበብ ሙያ ለማኖር ለራሴ ዋጋ ከፍዬ ራሴን በራሴ የሰራው ሰው ነው። ራስን የመፈለግ ውሳኔ ላይ ነው የሚጀምረው። እኔ የህክምና ባለሙያ አይደለሁም ወይም ሌላ ሙያ አይደለም። እኔ የተፈጠርኩት ለስነ ጽሁፍ ነው፣ እኔ የተፈጠርኩት ለኪነ ጥበብ ነው ብሎ የመወሰን ቀን ላይ ነው። እንግዲህ ይሄ ከሬዲዮ ይጀምራል። ሬዲዮ ትረካዎችን ከመጽሐፍ ጀምሮ ሬዲዮ ድራማዎችን ከመስራት ቀጥሎ ከዛ ቴሌቪዥን ድራማዎችን በብዛት ከኢትዮጵያ ቴሌቪዥን ጋር በርካታ ቴሌቪዥን ድራማዎችን ሰርቻለሁ። በጣም በርካታ የቴሌቪዥን ድራማዎች አሉኝ። ኢትዮጵያ ቴሌቪዥን ከአራት ሳምንትና ሁለት ሳምንት ብቻ ከነበረው የቴሌቪዥን እይታዎቹ የመጀመሪያውን 12 ሳምንት የቴሌቪዥን ፕሮግራም የቴሌቪዥን ድራማ እኔ ነው የጀመርኩት እዛ። እና እነዚህን ስታረጊ በየዘርፉ ስትወስጃቸው በርካታ ናቸው። ብዙ የምንመኛቸው ነገሮች፣ ብዙ የምንፈልጋቸው ነገሮች፣ ብዙ የምናስባቸው ነገሮች የምንፈልግበት ደረጃ ላይ ሊደርሱ የሚችሉት ሀገር ሰላም ሲሆን ነው። በተቻለ መጠን በየትኛውም መስክ ውጤታማ እንሆን ዘንድ ሰከን ብለን በርደን ወርደን ተነጋግረን ሀሳባችንን ሰላማዊ በሆነ መንገድ አስፋፍተን የሌሎችን ሀሳብ ተቀብለን የምንኖርበትን ዘመን በጣም እናፍቃለሁ። እያንዳንዱ ሰው ደግሞ ይህንን ካላደረገ ነገ በምንም ተአምር ብራቀል ሊሆን አይችልም። ነገ ብራቀል ሊሆን የሚችለው ዛሬ እያንዳንዳችን በምናደርጋት ነገር ነው። ዛሬ እያንዳንዳችን ለመነጋገር፣ እያንዳንዳችን የሌላውን ሀሳብ ለማዳመጥ እድል ስንሰጥ ነው። እና ሀገሬ ወገኔ ዛሬ እንዲደማመጥ፣ እንዲመካከር፣ እንዲተሳሰር፣ ቂምና ጥላቻን ወደኋላ ጥሎ በፍቅር ነገን ለልጆቹ እንዲያስረክብ እመኛለሁ። የዛሬው የመጽሐፍ ቅምሻን የታዋቂው ደራሲ ፍቅረ ማርቆስ ደስታ የጽህፈት መሳሪያ ማሽን ከመሰራቱ በፊት የህትመትም ሆነ የጽህፈት ስራ ጊዜንና ጉልበትን ይፈጅ ነበረ። በዚህ የተማረረው አሜሪካዊ ጋዜጠኛና ፖለቲከኛ ክሪስቶፈር ሾልስ ለሰራው የጽህፈት መሳሪያ ወይም ታይፕራይተር ከጓደኞቹ ጋር የአእምሮ ንብረት ባለቤትነት መብት ያገኘው ባለንበት በዚህ ሳምንት እንደ ኤሮፓውያን አቆጣጠር በ1868 ነበረ። ሳራ ሳህለስላሴ በዚህ ጉዳይ ላይ ዝርዝር አላት። አሜሪካዊው ክሪስቶፈር ሾልስ በአሜሪካ የመጀመሪያውን የታይፕራይተር ወይም የጽህፈት መሳሪያ በአሜሪካ የፈጠረ ሰው ነው። ኩዌርት የተሰኘውን ኪቦርድን የፈጠረው ሾልስ ከሌሎች ሶስት ጓደኞቹ አሜሪካውያን ጋር በመተባበር መሆኑንም ታሪክ ከትቦታል። ሾልስ የስራ ፈጠራ ባለቤት ብቻ ሳይሆን የጋዜጣ ህትመት ባለሙያ፣ አርታይ እንዲሁም ፖለቲከኛ ነበር። መጀመሪያ ላይ ታዲያ ከጓደኞቹ ጋር የሰራው የጽህፈት መሳሪያ ተቀባይነትን አላገኘም ነበር። ለመጀመሪያ ጊዜ ወደ ገበያ መግባትም ቀላል አልነበረም። ዋጋው ውድ ነው፣ ሚስጥርን ጠብቆ ለመጻፍም ቢሆን አመቺ አይደለም የሚሉት ትችቶችም ይቀርቡበት ነበር። ያም ሆኖ ግን በ21ኛው ክፍለ ዘመን አስፈላጊ መሳሪያ ከመሆን ያገደው አልነበረም። የጸሐፊነት ስራን ለማሳለጥ ተመራጭ መሳሪያ እየሆነ በመምጣቱም በየቢሮው የሚገኝ መደበኛ መሳሪያ መሆን ችሏል። ከጓደኛው ሳሙኤል ሶል ጋር በመሆን በሰራው የእያንዳንዱ ገጽ ቁጥር መስጫ ማሽንም እንደ አውሮፓውያን አቆጣጠር 1864 ፓተንትን ወይም የአእምሯዊ ንብረት ባለቤትነት መብትን አግኝቷል። ይህን ተከትሎም የጽህፈት መሳሪያን እንዲሰራ በጓደኞቹ የተሰጠውን ምክርና የገንዘብ ድጋፍ ተከትሎ ለሀሳቡ ተስማምቶ ጊዜውን ሰጥቶ ሰርቷል። ባለንበት ሳምንት እንደ አውሮፓውያን አቆጣጠር 1868ም ለሰራው የጽህፈት መሳሪያ ወይም ታይፕራይተር ከጓደኞቹ ጋር የአእምሯዊ ንብረት ባለቤትነት መብትን ተሰጥቶታል። ከጊዜ በኋላ በማሽኑ ላይ ተጨማሪ ሁለት ማሻሻያዎች በማድረጉም ሁለት ጊዜ የአእምሯዊ ንብረት ባለቤትነት መብትን ተሰጥቶታል። ይሁን እንጂ በገንዘብ እጥረት ምክንያት ማሽኑን በማባዛት ማምረት ባለመቻሉ በ12,000 ዶላር ሸጦታል። ሬሚንግቶን ታይፕራይተር በሚል ስያሜም በሌላ አምራች ተሰይሞ ለገበያ ቀርቧል። ክሪስቶፈር ሾልስ ይህ ሳምንት ማሽኑን ለሰራበት የአእምሯዊ ንብረት ባለቤትነት መብት ያገኘበት ተብሎም በሳምንቱ በታሪክ ይታወሳል። ወደ ውጭ ዜና አልፈናል። የአፍሪካን የክትባት ምርት አሁን ካለበት 2% ወደ 60% ለማድረስ እንደሚሰራ ተገለጸ።